ሰላም ጤና ይስጥልን የጆም ሌክቸር ተከታታዮች እንደናችሁ እንግዲህ ዛሬ C++ ስትራክቸር እና ያለን እንግዲህ C++ ስትራክቸር የሚለው ኮንሴፕቱ ምንድነው እንዴት እንጠቀመዋለን የሚሉትን በደንብ እናይበታለን እዚህኛው ቪዲዮ C++ structure ማለት እንግዲህ the way to organize several related variable into one place ማለት ነው በአንድ ፕሌስ ላይ ሪሌትድ ያላቸው ቫሪያብሎችን በአንድ ስትራክቸር ኔም ስቶር ለማድረግ የምንጠቀምበት way of expression ነው እንግዲህ C++ structure የምንለው ማለት ነው C++ structure ላይ struct keyword እንጠቀማለን እቺ struct keyword structure create ለማድረግና የተለያዩ ሜምበሮችን structure ሜምበሮችን create ለማድረግ የምንጠቀምበት keyword ነች struct keyword ማለት ነው struct keyword after declare the structure specify the name of the structure variable that means structure create በመናደርግበት ጊዜ struct keyword ከተጠቀምኩ በኋላ struct keyword ቀጥሎ structure name ይመጣል ማለት ነው ስለዚህ structure nameም just declaration ላይ define እናደርጋለን each variable in the structure is known as member of the structure ይባላል እንግዲህ structure ላይ inside of the curly brace define የምናደርገው variable member of the structure ነው የሚባለው member of structure ነው የሚባለው and store the group of data whether a similar data type or non similar data type ሜምበሮችን ስቶር እናደርጋለን እንግዲህ እዚህ ጋር ሜምበርስ ስትራክቸርስ ሜምበሮችን ወይም ደግሞ ቫሪያብሎችን ዲፋይን እናደርጋለን ብለናል እነዚህ ሜምበሮች ደግሞ ተመሳሳይ ዳታ ታይፕ ወይም ደግሞ የተለያዩ ዳታ ታይፖችን ሊይዙ ይችላሉ ማለት ነው ስለዚህ ኤግዛምፕል እዚህ ጋር እንዴት ነው ዲክሌር እናደርገው so to declare a structure or to create the structure just you have to be use structure struct keyword እንጠቀማለን struct keyword struct አለን ከstruct keyword ደግሞ ቀጥሎ structure name ይመጣል እዚህ ጋር structure name ይመጣል ከዛ curly brace አለ curly brace ውስጥ members እንጠቅሳለን ወይ ደግሞ variable ማለት ነው variableዎችን variable 1 variable 2 variable 3 ወይ ደግሞ member 1 member 2 member 3 ብለን እናስቀምጣለን ከዛ ብራሳችን ዘጋለን ሴሚኮሎን እናደርጋለን ማለት ነው እዚህ ጋር ማለት structure አንድ structure define አደረግን ማለት ነው እዚህኛው ይሄ አንደኛው ወይ ነው ሁለተኛው ወይ ደግሞ structure name መጠቀም አለመጠቀም ይችላል struct ብቻ መጠቀም ከዛ brace ከዛ member 1 member 2 member 3 አረጋል መፈልጋቸው ቫሪያብሎች ወይ members define ካደረጉ በኋላ ከርብራስ ዘጋና ከሴሚኮሎኗ እና በተዘጋው ከርብራስ ማከል ቫሪያብሎችን ዲፋይን አደርጋለሁ ማለት ነው ቫሪያብል ማለት እነዚህ ሜምበሮች አክሰስ ለማድረግ የሚያገለግለኝን ቫሪያብል abcd ብዬ መልቲፕል የፈለጉትን ያክል ቫሪያብል ወይም አንድ ቫሪያብል ዲፋይን አደርጋለሁ ማለት ነው ስለዚህ በሁለት አይነት ወይ ነው ስትራክቸር ኔም ከሰጠውኝ እዚህ ጋር ቫሪያብል ዲፋይን አላደርግም ስትራክቸር ኔም ካልሰጠውኝ ግን የግድ እዚህ ጋር ቫሪያብል ዲፋይን አደርጋለሁ ማለት ነው ኤግዛምፕል እዚህ ጋር ስናይ struct ከዛ my structure ሚል structure name ሰጠሁት my structure ከዛ members ላይ ደግሞ int my name my string ብዬ members ወይ ደግሞ variable ሰጠው ማለት ነው ከዛ ብራኬት ዘጋው then semicolon አደረጉ ማለት ነው ስለዚህ my structure የሚባል structure create አደረኩኝ ማለት ነው በሌላኛው ወይ ለምሳሌ structure name ሳልጠቀም ሳስቀምጥ struct ላለኝ ከዛ name የለኝም ከዛ int my name my string ብዬ አስቀምጣለሁ ከዛ በኋላ ግን የግድ ቫሪያብል ማስቀመጥ አለብኝ ብያቸዋለሁ እዚህ ጋር ቫሪያብል a ብዬ አስቀመጥኩኝ ከዛ ወይም abcd ያላችሁ መልቲፕል ቫሪያብልም እዚህ ጋር ዲፋይን ማድረግ ይችላልላችሁ እንግዲህ a የምትለዋ my name እና my string የሚሉትን ሜምበርስ አክሰስ ለማድረግ የሚያገለግል ነው ቫሪያብል የምንለው ማለት ነው እዚህ ጋር structure my structure ብዬ ነገር ግን ቫሪያብል እዚህ ጋር ሰጥቶት ለምንድነው my structure የምትለዋ already structure name ስላላት የትም ቦታ ሄጄ ቫሪያብል ክሬት ማድረግ ይችላል እዚህ ጋር ግን ኔም ስለሌለኝ የትም ቦታ ሄጄ ቫሪያብል ክሬት ስለማላደርግ እዚህ ጋር ቫሪያብልን ክሬት አደርጋለሁ ማለት ነው ስለዚህ እነዚህ ወዮች ናቸው ኔት ስትራክቸር ዲፋይን እናደርጋለን የሚለውን ለማየት አሁን ደግሞ ስትራክቸር ሜምበር እንዴት አክሰስ እናደርጋለን ነው ስትራክቸር ሜምበርን አክሰስ ለማድረግ ዶት ኦፕሬተር እንጠቀማለን ዶት ኦፕሬተር እንዴት ነው የምናደርገው ኤግዛምፕል እዚህ ጋር ማየት እንችላለን structure my structure int my name my string ብዬ ቅድም ክሬት ያደረኩት my structure ያለ ከዛ ሴሚኮሎን ከዘጋው በኋላ int main ላይ ሄዳለሁ int main ላይ ሄድና structure name-ን በመጠቀም variable ክሬት አደርጋለሁ ምን ይያልኩኝ my structure ከዛ a የሚባል variable አለኝ አሁን b የሚባል ሁለት variable ክሬት አደረጉ ማለት a እና b ማን በመጠቀም structure name-ን በመጠቀም ማለት ነው
ከዛ ኤን በመጠቀም ደግሞ ክሬት ባደረጓቸው ቫሪያብሎች በመጠቀም ሜምበርስን አክሰስ ማድረግ ይችላልው እዚህ ጋር a.myName b.myName ብዬ ሁለቱን ሜምበሮች አምጥቼ በሁለቱም ቫሪያብል በመጠቀም የተለያየ ቫልዩ ሰጠውኝ ማለት ነው የተለያየ ቫሪያብል ሰጠውኝ ሶ እንደዚህ አድርጌ ጀስት ቫሪያብል አይ ሚን ስትራክቸርን አክሰስ ማድረግ ይችላል ከዛ ሲአውት ብዬ a.myname and a.mystring ብዬ ሲአውትን ማድረግ ይችላል ስለዚህ ዶት ኦፕሬተር እንጠቀማለን አክሰስ ለማድረግ ab የሚሉ ቫሪያብሎችን እንጠቀማለሁ ከዛ ሜምበርስን ቀጥታ አክሰስ ማድረግ ይችላል ማለት ነው በሁለተኛው ወይ ደግሞ ለምሳሌ እንትን ባልጠቀም ስትራክቸር ኔም ባልጠቀም ምንድነው ላድርግ የምችለው እዚህ ጋር ስትራክት አለ ከዛ int myname string ብዬ እዚህ ጋር ቫሪያብሎች abc ብያቸዋለሁ ለማውቅ ቅድም ባልኳችሁ መሰረት ስትራክቸር ኔም ሲኖረን የትም ቦታ ቫሪያብሎች ክሬት ማድረግ ይችላል ሉክ እዚህ ጋር ስትራክቸር ያለ እዚህ ጋር ነው ቫሪያብሎች ግን እዚህ ጋር my structure ብዬ ስትራክቸር ኔም አምጥቼ a እና b ብዬ ክሬት አደረግ ማለት ነው ኔም ከሌለኝ ግን የትም ቦታ ክሬት ማድረግ አልችልም ስለዚህ በፈልጋቸው ቫሪያብሎች እዛው ስትራክቸር ላይ ab ብዬ አስቀምጣለሁ ማለት ነው እንደዚህ ብዬ ካስቀመጥኩ በኋላ እዚህ ጋር my structure a የምትለዋ በስተት የመጣች ናት ከዚህ በስተት መጥቶ ነው እንጂ እዚህ ጋር ያገለግልም እቺዋ my structure a የምትለዋ ማለት ነው ስለዚህ ችን እንደሌለች ቁጠሯት so a.myname and b.myname ብዬ እዚህ ጋር ክሬት አደረኩ ማለት ነው ክሬት አደረኩኝ ማለት አይ ሚን አክሰስ ሜምበሮችን አክሰስ አደረኩና ቫልዩ እዚህ ጋር ሰጥቷቸው ማለት ነው ለ1 እና ለ2 ማን በመጠቀም a እና b በመጠቀም ቫሪያብሎችን በመጠቀም እዚህ ጋር ዲፋይን ተደረጉ ቫሪያብሎችን በመጠቀም ስለዚህ mystring ለሚለውም እዚህ ጋር a.mystring hello ብዬ ሰጠሁት ማለት ነው ከዛ ሲአውት ላይ a.myname and a.mystring ብዬ አክሰስ አደርጋለሁ ማለት ነው አክሰስ አደርጋለሁ ስለዚህ ስትራክቸርን በሁለት አይነት መንገድ ክሬት ማድረግ ይችላል በሁለት አይነት መንገድ አክሰስ ማድረግ እንችላለን ስለዚህ አሁን አንዳንድ ኤግዛምፕል እየሰራን እናያለን ማለት ነው አንዳንድ ኤግዛምፕል እየሰራን እናያለን ቴንክ ዩ እንግዲህ ስትራክቸር ነው ዲክሌር ማድረገው ስትራክት ኪወርድን በመጠቀም ከዛ ከስትራክት ኪወርድ ቀጥሎ ቫሪያብል አይ ሚን ስትራክቸር ኔም እንጠቀማለሁ ማለት ነው ስትራክቸር ኔም ለምሳሌ እዚህ ጋር mn ሜል ስትራክቸር ኔም ተጠቀምኩ ማለት ነው ከዛ ሜምበር ዲፋይን አድርጋለሁ ማለት ነው a የሚባል ኢንቲጀር ክሬት አደረኩኝ char የሚባል b ክሬት አደረኩኝ then string b አይ ሚን c የሚባል ሶስት ሜምበር ክሬት አደረኩ a ኢንቲጀር ነው b ካራክተር ነው c string ሶስት ሜምበሮችን ዲፋይን አደረኩ ማለት ነው ስለዚህ ስትራክቸር ኔም ማን ነው የሚባለው mn ነው የሚባለው በmn ውስጥ ወይም በስትራክቸር ውስጥ ሶስት ሜምበር አለው የተለያየ ዳታ ታይፕ ያላቸው ሜምበሮችን ዲፋይን አደረጉ ማለት ነው የሚቀጥለው ወደ ሜን ሜተድ ነው የሚሄደው ሜን ሜተድ ይሄድና የመጀመሪያው ቫሪያብል ክሬት ነው ማድረገው ስትራክቸር ኔምን በመጠቀም ቫሪያብል ዲፋይን አደርጋለሁ ቫሪያብሎች ለምሳሌ n እና m ብዬ ቫሪያብል ዲፋይን አድርገው እንግዲህ እነዚህ ቫሪያብሎች ሜምበሮችን እዚህ ጋር ያሉ ስትራክቸር ውስጥ ያሉ ሜምበሮችን አክሰስ ለማድረግ የሚያገለግሉ ናቸው ኢኒሻላይዝም ያደርጋሉ አክሰስም ያደርጋሉ ኤግዛምፕል ለምሳሌ abc ቫልዩ በሰጣቸው ምን ብዬ ነው በሰጣቸው n.a = 4 ከዛ ወደም n.b = h ልስተው ለምሳሌ ካራክተር ስለሆነ h አሁንም n.c = እንትን ስለሆነ ለምሳሌ boy ሚል ልስተው ስትሪንግ ስለሆነ ማለት ነው እንደዚህ አድርጌ ሰጠኝ አሁን እዚህ ጋር ቫልዩ የabc ሜምበሮችን አክሰስ አድርጌ ቫልዩ አሳይን አደረኩላቸው ማለት ነው አሳይን አደረኩላቸው እንደዚህ ካደረጉ በኋላ ወደ ምን ነው የሚሄደው ወደ ሲአውት አይደል ሲአውት ማለት ለማውጣት ማለት ነው ሲአውት ስናደርግም n.a ከዛውንም ስፔስ እንስትና ምክንያቱም የተለያየ እንትን እንዲኖረን n.b ከዛውንም ከዛ ስፔስ ከዛውንም n.c እንላለን ማለት ነው n.c ከዛ ሰሚኮለን እዚህ ጋር እንደዚህ ስናርገን ስንሰጠው አውትፑት ዲስፕሌይ ያደርግልናል እዚህ ጋር የሰጠነውን አውትፑት የት ጋር እዚህ ጋር እንዲያወጣልን ያደርግልናል ማለት ነው ኤግዛምፕል እኔ ሰጠን a ማለት 4 ነው አይ ሚን a 4 ነው b ደግሞ h ነው c ደግሞ boy string ስለሆነ boy ሚል ሰጠውት ማለት ስለዚህ እንግዲህ በmn ውስጥ ሶስት ሜምበርስ ያለው ስትራክቸር ዲፋይን በማድረግ እዚህ ጋር አውትፑት ዲስፕሌይ አድርገናል ማለት ነው
ሁለተኛው way of structure declaration ዲክላር እናደርግበት ምን ሳንጠቀም ብያችኋለሁ structure ኔም ሳንጠቀም struct ምትለዋን ብቻ ተጠቀማለሁኝ ከዛ መንበሮችን እዚህ ዲፋይን አደርጋለሁ ከዛ እዚህ ጋር ኔም ከሌለን structure ኔም ከሌለን variable እዚህ ጋር መጥቼ main method ውስጥ variable ዲክላር ማድረግ ስለማልችል እዚህ ጋር ሄድና n ኮማ ከዛ m ብላለሁ ከዛ ሴሚኮለን አድርጋለሁ ማለት ነው እንደዚህ አሳድርግና እቺኛዋን ኮመንት ውስጥ አስገባለሁ ስለዚህ ምንድነው እዚህ ጋር structure ኔም የለኝም መንበሮቹን ዲፋይን ካደረግኩ በኋላ እዚህ ጋር variable ዲፋይን አደረግኩኝ n እና m የሚል ከዛ እንደዚህ ካደረግኩ በኋላ እንግዲህ ቀጥታ እዚህ ጋር የሰጠሁትን መስጠት ይችላል ማለት ነው አሁን እዚህ ጋር ኤክስኪዩት ብለው ምንም አይነት የተለየ አውትፑት አይሰጠኝም for hb ብሎ ሰጠኝ ማለት ነው ስለዚህ በሁለት አይነት መንገድ እዚህ ጋር structureም ሳንሰጥ ወይ ደግሞ ከፈለግን structureም ሰጠን ስራዎችን መስራት እንችላለን ማለት ነውና በጣም ሲምፕል ነው structureን ዲፋይን ማድረግ በጣም ቀላል ነው በዚህ ያለን ማለት ነው Thank you